رحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم ودي كبراتو يا فيسبوك بيج تكتاتاوت مسلمي وندموچ السلام عليكم ورحمه الله وبركاته ان كرسان غانو سلام بياچو الله اندمنا اللهچو كبرنا مزغانا الله يكبو انا تام سلام نني انا زاري بغيزي غبالو بيي نبر تنش بارا مچاچات ين يال قويچالو معناتنو ان شاء الله كاللهچو تسكي እሺ አለን ፊኩም ኢንሻአላህ የገባሹ ሼር ያረጋችሁ የምመገብ ወይስ የማይመገብ ለሚለው ሬስ ላይ ኢንሻአላህ ምግብ ይያለው ማለት ነው ያ ኢንሻአላህ ሼር አድርጉት ዛሬ ተወሰነና አይተን ቢያንስ ላልቆይ ይችላልው ከታ ወደ ትምርቱ ገባለው ማለት ነው ያው በዚህ ምድር ላይ ብዙ አምላኮች አሉ ከነዚህ አምላኮች ሁሉ በላጨው ነው ከአማልክቶች ሁሉ በላጭ ሆነው አያለ አምላካችን አላህ ሱብሃነሁ ወተዓላ ነው ማለት ነው ያማልክቶች ሁሉ አምላክ የፍጡራኖች ሁሉ ፈጣሪ ሰዎች ካልነበሩበት ያስገኘ የሆነው አያለ አምላካችን ብቻና ብቻ ነው ማለት ነው ኢየሱስም ከተገኙት አንዱ ነው ያው ኢየሱስን የሚያመልኩት አሉ ሌሎችም ከተገኙት አንዱ ናቸው ከአያለ አምላካችን አላህ ሱብሃነሁ ወተዓላ ውጪ ያሉት ማለት ነው ኢንሻአላህ በዚህ ዙሪያ ላይ አምላክ የሚመገብ ወይስ የሚያመግብ ሰዎችን የሚያበላ የሚያጠጣ ለያንዳንዱ በሚመቸው መልኩ ርዝቅን የሚያዘጋጅ ነው ወይስ ለራሱ ርዝቅን የሚፈልግ የሚለው ኢንሻአላህ አጠር ባለ መልኩ የሚና ይሆናል ማለት ነው አንደ አይሺ مرحبا ሀያል አምላካችን አላህ ስብሐ ወተዓላ ከመብላትና ከመጠጣት እንድም ደሞ ፍጡራን ከመፈልጉት ነገር እንደሚፈልጉት ወይ ፍጡራን ከመምሰል ከናካተው የጸደነው ሀያል አምላካችን አላህ ስብሐ ወተዓላ ማለት ነው። በዚህ ዙሪያ ላይ ኢንሻአላህ የዛሬ ርዕሳችን የሚመግብ ወይስ የሚያመግብ የሚለው ነው። የሚበላ ወይስ የሚያበላ የሚለው ላይ ነው ማለት ነው። ሀያል አምላካችን አላህ ስብሐ ወተዓላ ቅድም እንዳልኩትም ከመብላትና ከመጠጣት የጸደነው ፈጣሪ ምግብን ፈለገ ማለት ፍጡሮና ማለት ነው ከናካተው ለምግብ ተገዥዎና ማለት ነው። ኢንሻአላህ እሱን መጣበታለን። ለዛም አምላካችን አላህ ሱብሃነሁ ወተዓላ ቁርአን ምዕራፍ 6 ላይ አንቀጽ ወደ 14 ተካቢ ላይ ሱረቱ ለአንዓም ላይ ምንድነው የሚለው ሰማያትና ምድርን ፈጣሪ ከሆነው አላህ እርሱ የሚያመግብ የማይመገብ ሲሆን ሌላ አምላክ ይገዛል ሆነ በላቸው ይላል። የሚያመግብ የማይመገብ ሲሆን ሌላ አምላክ ይገዛል ሆነ አምላክ ከመብላት ከመጠጣት የጸደነው ከናካተው ማለት ነው። ምግብ ባልነበረ ጊዜም የነበረ ነው ፍጡራኖች ካልነበሩበትም በፊት የነበረ ነው። እሱ ፊትም ቀሪ ፊትም ያለ ኋላም ቀሪ ግልጽም ስጉርም ነው አይደል የሚለው ቁርአኑ هو الاول والاخر والظاهر والباطن وهو بكل شيء عليم ነው። ስለዚህ ሀያል አምላካችን አላህ ሱብሐነሁ ወተዓላ ከመብላትና ከመጠጣት የጸደነው ማለት ነው። وهو يطعم ولا يطعم የሚያመግብ ነው ለራሱ ግን የማይመገብ ነው። የማይበላ የማይጠጣ ነው ከናካተው ማለት ነው። ይሄ የኛ አቋማችን ነው። የፈጣሪም ትክክለኛ ፈጣሪም ይሄ ነው በመሰረቱ ማለት ነው። ያማልክቶች ሁሉ አምላክ ያልኩት ሀያል አምላካችን አላህ ስለ ይሄ ነው። አጠቃላይን ኢየሱስን ካልነበረበት ያስገኘ ኢየሱስን በእናት ሆድ ውስጥ ያንከ አንከባክቦ 9 ወር ተጸንሳ ያለባት እንዲፈጠር ያለባት እንዲወለድ ያደረገው ሀያል አምላካችን ይሄና ይሄ ብቻ ነው ማለት ነው። ይህንን በተመለከተ ባይብል ላይም ገብተን የሚበላና የሚጠጣ ወይስ የማይበላና የማይጠጣ ነው አምላክን በምን መልኩ ነው የሚያስቀምጠው ባይብል ባጭሩ ለማስቀመጥ ይሞክራለሁ ማለት ነው ኢንሻአላህ። አንደኛ አድርገን እናየው መዝሙረ ዳዊት ላይ ምዕራፍ 100 ምዕራፍ 10 ላይ ምዕራፍ 50 ላይ ማለት ነው ይቅርታ መዝሙረ ዳዊት ምዕራፍ 10 ምዕራፍ 5 ላ መዝሙረ ዳዊት ምዕራፍ 50 ላይ አዲስ ህትም ላይ ምን ላይ መሰላችሁ ከቁጥር 10 ማለት ነው መዝሙረ ዳዊት ምዕራፍ 50 ከቁጥር 10 ማለት ነው የዱር አራዊት ሁሉ ባሻ ተራራዎቹ ላይ ያለውን እንስሳ የእኔ ነውና ይላል። ሁሉ አውቃለሁ በሜዳ የሚገኙ ተንቀሳቃሽ ፍጡር ሁሉ የእኔ ነው። ብሪብ ላንተ አልነግርህም ዓለምና በውስጧ ያለው ሁሉ የእኔ ነውና ይላል። እዚህ ጋር
ዓለምና በውስጥ ያለ ሁሉ የኔ ነው። 13 ላይ መዝሙር ራስ ምዕራፍ 50 ቁጥር 13 ላይ ለመሆኑ እኔ የኩርማን ስጋ እበላለሁን? የፍየልንስ ስጋ የፍየልንስ ደም እጠጣለሁን? ይላል እዚህ ጋር በግልባጩ እኔ የኩርማ ስጋ አልበላም እንዴም ደሞ የፍየል ደም አልጠጣም ማለት ነው። ከናከተ እንደማይበላና እንደማይጠጣ ለመንገር ነው ይሄን ፈጣሪ ተናገረው ወይም እግዚአብሔር በዚህ ላይ የተናገረው ማለት ነው። ተጨማሪ ማየት ትችላላችሁ መዝሙረ ዳዊት ምዕራፍ 136 ላይ ከቁጥር 25 ቀጥላችሁ ቢታዩት ለስጋ ሁሉ ምግብ የሚሰጥ ምህረት ለዘላለም ነውና ይላል። ለስጋ ሁሉ ምህረት ምግብ የሚሰጥ እዚህ ጋር አዲሱ መደበኛ ትም ላይ ቢታዩት ለፍጡር ሁሉ ምግብን የሚሰጥ ምህረቱ ለዘላለም ነውና ይላል። ስለዚህ ፈጣሪ ለፍጡራኖች ሁሉ የሚበሉትን የሚጠጡትን በየአይነቱ ከመዘጋጀት አልፎ ተርፎ ለራሱ የማይበላና የማይጠጣ ነው። ነገር ግን ክርስቲያኖች ይህ የሚበላ አምላክን ትቶ የሚበላና የማይበላ አምላክን ትቶ የሚበላና የሚጠጣን ከማምለክ የጸዱ አይደሉም ከናካቴው ማለት ነው። የሚበላና የሚጠጣን ማምለክን ብቻ አይደለም በዛ ላይ ራሱ ብዙ ጉዳትን ያስከትላል። ራሱ አምላክ በላ ጠጣ ማለት ብዙ አምላኮች ይሆናል ማለት ነው። ኢንሻአላህ መጣበታለን። ወደ ኢየሱስ እንገባለን። በቁርአንም ላይ በባይብልም ላይ የማይበላና የማይጠጣ አምላክ እንደማይበላና እንደማይጠጣ አይተናል ባጭሩ። ነገር ግን ክርስቲያኖች ወዴት እየሄዳችሁ ነው በሚለው ላይ እስክንየው ኢየሱስን አምላክ ካላሉ ያመልካሉም ጭምር ፈጣሪ ነው ላሉ ፈጣሪ ነው ብለውም ያመልካሉ። ነገር ግን ኢየሱስ ከመብላትና ከመጠጣት ከመጸዳዳት የሚያመልጥ አይደለም አላመለጠም ማለት ነው። ሀያ ማቴዎስ ወንጌል ላይ ምዕራፍ 11 ቁጥር 19 ላይ ቢታዩት የሰው ልጅ እየበላና እየጠጣ መጥቷልና እነርሱም እነሆ በላተኛና የወይን ጠጪ የቀራጮችና የሃጣተኞች ወዳጅ ይሉታል ጥበብም በልጇ ጸደቀችላል። ተጨማሪ ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ ማየት ትችላላችሁ። የሰው ልጅ የተባለው ማን ነው? ኢየሱስ ነው። እየበላና እየጠጣ መጥቷልና እነሆ በላተኛ ነው ጠጪ የቀራጮችና የሃጣተኞች ወዳጅ ይሉታል ጥበብም በልጇ ጸደቀችላል። ስለዚህ በዚህ አንቀጽ ላይ ኢየሱስ ምን እንደሆነ ነው የምናውቀው እንደሚበላና እንደሚጠጣ ማለት ነው። ቀጥታ የኔን አንቀጽ ይዘን ቁርአን ውስጥ ላይ ምን ነግባ አምላካችን አላህ Subhanahu Ta'ala ቁርአን ምዕራፍ 5 አንቀጽ 75 ላይ መል መሲህ ኢብኑ መርየም ኢላ ረሱሉን ቀደ ኸለት ሚን ቀብሊሂ ረሱል ወኡሙሁ ሲዲቀቱን ካነ ያኩላን الطعام انظر كيف نبين لهم الآيات ثم انظر أن يفكون ኢላል። የመርየም ልጅ አልመሲህ ከበፊቱ መልእክተኞች ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። አይሁዶች ዲቃላ እንደሚሉት ክርስቲያኖችም ደግሞ አምላክ እንደሚሉት አይደለም። እርሱ ሰርቶ ካለፉት መልእክተኞች አንዱ ነው ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ከነሱ ተርታ የሚመደብ እንጂ ሌላ አይደለም። የመርየም ልጅ ኢሳ አልመሲ ከበፊቱ መልእክተኞች ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። እናቱም በጣም እውነተኛ ናት አለ። ሁለቱም ማ እናትና ልጅ ምግብን የሚበሉ ነበሩ ይላል። አንቀጾችን ለነርሱ ለካዲዎች እንዴት እንደናብራራ ተመልከት ከዛም ከሆነቱ እንዴት እንደሚመለሱት ተመልከት አለ። ስለዚህ እዚህ ጋር እናትም ልጅም ምግብን ይበላሉ ማለት ይናገራል። አምላክ ከመብላትና ከመጠጣት የጸደስ ለሆነ ነው ሀያል አምላካችን አላህ ተላ እዚህ ጋር እንዲብለው የተናገረው ማለት ነው። ኢንሻአላህ እዚህ ጋር ያለውን ከጨረሰን በኋላ ታዲያ ቢበላስ ቢጠጣስ ምን ችግር አለ የሚለው ሐሳብ ስለሚነሳ አንድ ባንድ ኢንሻአላህ እናያለን ማለት ነው። ሀያ ሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 40 ቀጥላችሁ ብትያት ኢየሱስ ከመቃብር ተነሳ ብሎ ክርስቲያኖች እንደሚናገሩት እንደ ባይብሉም እንደዚህ ከተነሳ በኋላ ወይም ኢየሱስን ሰዎች ሲፈልጉ ሳሉ ኢየሱስ ከተገኘ በኋላ ሰላም ለእናንተም ብሎ እነሱን ሲያናግር ምንድነው ያሉት? ከዛ ኢየሱስን ካናገሩ በኋላ እነርሱም አለ ሉቃስ ወንጌል ምዕራፍ 24 ቁጥር 42 ላይ እነርሱም ከተጠበሰ አሳ አንድ ቁራጭ ከማር ወለላ ሰጡት ተቀብሎም በፊታቸው በላ ይላል። ቀድም መዝሙረ ዳዊት ምዕራፍ 150 እና ሌሎች ቦታዎች ላይ እንዳየነው አምላክ እንደማይበላ እንደማይጠጣ ነው ከናካተው። ቁርአን ውስጥም ላይ ሱረቱል አናም ላይ እንዳየነው ፈጣሪ የሚበላ የሚጠጣ አይደለም። ነገር ግን ኢየሱስ የተጠበሰ አሳ ከማር ወለላ ጋር እንደበላ ይናገራል። ለክርስቲያኖች እኛ ምን እናቀርበው ትክክለኛ አምላክ የተኛው ነው? በባይብል ላይ አምላክ የሚበላ የሚጠጣ አይደለም ይላል ነው። ኢየሱስ ደግሞ የሚበላና የሚጠጣ ነው። በልቷል ጠጥቷል። ያ የበላና የጠጣ ካል መጸዳጃ ቤት መግባቱም ግዴታ ነው። ያ መጸዳጃ የገባው ካል ከውጭ ሆኖ ሰው ቢያንኳኳ ውስጥ ላይ አምላክ ካለ ነው ወይስ ሰው አለ ብሎ ነው የሚናገረው ራሱ?
ይሄንን እናንተ በራሳችሁ እስኪ ወስኑ መልሱ ማለት ነው። ኢየሱስ ሽንት ቤት ላይ ቢሆን ከውጭ ሆኖ ሰው ቢያንኳኳ ሰው አለ ነው አምላክ አለ ነው የሚለው እስኪ እዚህ ጋር እናንተ እንድታስተውሉት ወይም አዙራችሁ እንድታስቡት ይፈልጋሉ ባጭሩ ማለት ነው። ሃያ ሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 42 እስከ 43 ባለው ላይ ከተጠበሰ አሳ አንድ ቁራጭ ከማር ወለላ ተሰጥቶ በልቷል። አንድ በሉት። ማቴዎስ ወንጌል ላይ ምዕራፍ 26 ቁጥር 29 ላይ ኢየሱስ ወይ መንግስተ ሰማያት በአባቴ ቤት ይያለ መንግስተ ሰማያት ላይ ራሱ በሰማይ ባለት ነው እንዴ ይበላይ ተናግሯል እንደሚጠጣ ተናግሯል ባጭሩ ምንድነው የሚለው ነገር ግን እላችኋለሁ በአባቴ መንግስ ከእናንተ ጋር ከዚ ከወይን ፍሬ እስ አዲሱን እስከሚጠጣ ድረስ እስከዛ ቀን ድረስ ከዛሬ ጀምሬ አልጠጣም አለ። በዛን ሰዓት ለአው ከሐዋርያቶች ጋር ሆኖ የወይን ጠጅን ከወይን ፍሬ የጠጣ ኢየሱስ ምንድነው ያለው እንዴ አዲሱ መደበኛ እትም ላይ ሲናይ በደም ያብራራል እላችኋለሁ በአባቴ መንግስ ከእናንተ ጋር በአዲስ መልኩ እስከሚጠጣ እስከዛ ቀን ድረስ ከእንግዲህ ከዚህ የወይን ፍሬ አልጠጣም አለ። እላችኋለሁ በአባቴ መንግስ ከእናንተ ጋር በአዲስ መልክ ነው የሚለው በአዲስ መልክ እስከሚጠጣበት እስከዛ ቀን ድረስ ከእንግዲህ ከዚህ ከወይን ፍሬ አልጠጣም አለ። ስለዚህ ኢየሱስ በዛን ሰዓት ከሐዋርያቶች ጋር ሲጠጣ ይሄንን በአዲስ መልኩ ከእናንተ ጋር እስከሚጠጣ አላገኝም ይያለ ነበር እየተናገረ ነበረው። ስለዚህ ኢየሱስ ከሐዋርያቶች ጋር ሲገናኝ በዛ ጊዜ እንዳለው ኢየሱስ ባለ ጊዜ እንደሚጠጣ ፍንት ዋርጎ የሚያሳይ ነው። ኢየሱስም ቢሆን መንግስተ ሰማይ ወይም ሰማይ አረጋ ወይም ሞቶ ተነሳ እንደሚሉት ሞቶ ተነሳውን ቃል ከምግብ ያመለጠ አይደለም ከናካት ምክንያቱም በዚህ አንቀጽ ላይ የምናገረው ምንድነው በአባቴ ቤት እስከሚጠጣ በአዲስ መልክ እስከሚጠጣ ድረስ ከዛሬ ጀምሮ የሚጠጣ አይደለም ብሏል። ስለማያገኝ ግን ለወደፊትስ ከሐዋርያቶች ጋር አብሮ ተሰብስቦ እንደሚጠጣ ይናገራል የወይን ጠጅን ማለት ነው ባጭሩ። ሉቃስ ማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ ማየት ትችላላችሁ። ምገርም ነገር ኢየሱስን ያጠበሽ ጡት ያለች አንድ ሴት እንደተናገረች ይናገራል። ማቴዎስ ወንጌል ላይ ማቴ ሉቃስ ወንጌል ምዕራፍ 11 ላይ ከቁጥር 27 ሲታዩት ኢየሱስ ደዌዎችን ፈወሰ ምናምን ብሎ ከላይ ከተናገረ በኋላ ይህንንም ሲናገር ከህዝብ አንዲት ሴት ድምጿን ከፍ አድርጋ የተሸከመችው ማህፀንና ያጠበችው ጡት ብፁዕ ናቸው አለችው ላል። ምንድነው የተሸከመ ማህፀን እንድም ደግሞ ያጠበች ጡት ይያለች ተናግራለች። ስለዚህ ኢየሱስ የግድ ለራሱ ኑሮ ወይም እንድኖር በህይወት እንድኖር ማርያም ጡቷን ያጠበች ነበር ያሳደገችው ማለት ነው። ስለዚህ ማርያም ጡቷን ያጠበች ያሳደገችው ኢየሱስን መልሳ አምላክ ነው ይያለች አመለከች ቢባል ቃልባችን የማያምን ልባችን የማይቀበል የማይድ ነገር ነው ከናካቴው ማለት ነው። ስለዚህ እዚህ ጋር ምንድነው ያጠበችው የተሸከመች ማህፀንና ያጠበችው ጡት ብፁናቸው ብለህ ስትናገር ኢየሱስ አይ እኔኮ አምላክ ነኝ ጡት አብቼ ያደግኩት አይደለም አላለም። እርሱ ግን አሁን አለ አሁን ብፁና የእግዚአብሔርን ቃል ሰምቶ የሚጠቀሙት ናቸውና አላለም። ግን እኔ አይደለም አላለም ሌላ ነገር ነው ያወራው እዚህ ጋር። ያም ሆነ ይህ ኢየሱስ እንድኖር ማርያም ጡቷን ታጠባ ነበር ማንን በክርስቲያኖች አረዳድ አምላክን በእኛ አረዳድ ደግሞ ነብይን። ምን እንዲሆን ኢየሱስ ያንን ጡት ባይጠባ ኖሮ ይሞታል ከናከተው። ማርያም ባታጠባ ኖሮ ኢየሱስን ባይጠባ ኖሮ ይሞታል። ይሄ ግልጽ ነው። ምክንያቱም የሰው ልጅ ያለ ምግብ መኖር ስለማይችል የሰው ልጅ ወደደም ጠለም ምግብን ይበላል ይጠጣል ማለት ነው። ተጨማር እስኪንየው ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 7 ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ኢየሱስ ውሃ ጠጭኛላት ይላል። ስለዚህ ሰው ነውና ሰው ሆኗል ሰውን ክርስቲያን አምላክ ሰው ሆኗል ለሚሉት አምላክ ሰው ሆኗል አይደለም አምላክ እሱ በሌላስ መንጣት እንችላለን። አምላክ ሰው ሆነ ማለት ፈጣሪ ፍጡር ሆነ ማለት ነው ከናካተው። ይሄ አይምሮአችን ሊቀበል የማይችል ነገር ነው ከናካተው። ሰማይና ምድርን የፈጠረው አምላክ ተመልሶ እሱ ደግሞ ከፍጡራኖች አንዱ ሆነ ከፍጡራኖች ተርታ ተመደበ ከመበሉት ተርታ ተመደበ ከመረሶትና ከማያውቁት ከሴት ጋር ከመተኙትና ብልቲን ከተሸከሙት ሰዎች ተርታ ተመደበ ማለት ነው ራሱ። ይሄ በፍጹም አይምሮአችን የማይቀበል የሆነ ነገር ነው ግልጽ ነው።
ስለዚህ ዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ከሰማርያ አንዲት ሴትን ኢየሱስ ካገኘ በኋላ ምንድነው አለው? ውሃ አጠጭኝ አላት ይላል። ማርቆስ ወንጌል ምዕራፍ 11 ላይ ሲታዩት ምዕራፍ 11 ከቁጥር 12 ቀጥላችሁ ብታዩት በማግስቱም ከቤታንያ ሲወጣ ተራባ፣ ቂጣላላት በለስን ከሩቃይቶ ምናልባት አንዳች ይገይባት እንደሆን ብሎ ወጣ ይላል። መጣ ነው የሚለው መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀው ዙራትም ሰሙ እያለ ይቀጥላል። በዚህ ላይ ማንሳት ተፈልኩት ምንድነው ኢየሱስ? ብዙ ጥያቄዎችን ማንሳት እንችላለን። ኢየሱስ አምላክ እንዳልሆነ ለማሳየት በዚህ ላይ ብዙ ጥያቄዎችን ከአራት እስከ አምስት የሚሆኑ ጥያቄዎችን ማንሳት እንችላለን። ለምሳሌ በዚህ ጌታ ላምብላችሁ በማግስቱም ከቤታንያ ሲወጣ ተራባ ይላል። መራብ የአምላክ ባህሪ ነው ወይ የሚለውን አንድ አርጋችሁ ያዙት። ቀደም አምላክ አይበላም አይጠጣም። የማይበላ የማይጠጣ አካል ደግሞ አይራብም ራሱ ማለት ነው። የሚራብ አካል ነው የተራበ አካል ነው የሚበላው፣ የተጠመ አካል ነው የሚጠጣው ራሱ። ስለዚህ እዚህ ጋር በማግስቱ ከቤታንያ ሲወጣ ተራበ ሲል መራቡ የአምላክ ባህሪ ነው ወይ ብለን ክርስቲያኖች እንጠይቃለን። ቂጣላላት በለስን ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ ወጣል መጣላል። ምናልባት አንዳች ይገኝባት እንደሆን ሜቢ የሚለው ወይም የተስፋ ቃልን አምላክ መጠቀም ለአምላክ ተገቢ ነው ወይ ብላችሁ መጠየቅ ትችላላችሁ። አስገባልሻለሁ ጠብቂ ኢንሻአላህ። ምናልባት የሚለው ቃል ተጠቅመዋል። ምናልባት አንዳች ይገኝባት እንደሆን ብለው የተስፋ ቃል ነው ኢየሱስ። ተስፋ መናገሩ ለአምላክ ተገቢ ነው ወይ ብላችሁ መጠየቅ ትችላላችሁ። ሁለት ጥያቄ ባሉት አንሶ ሶስተኛ ደግሞ መጣ በሚለው ላይ ወደ በለሱ ከመምጣቱ ይልቅ በለሱን ለምን አልጠረም የሚለው ሶስተኛ ነው። ነገር ግን የበለስ ወራት አልነበረምና ይላል። አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። ስለዚህ በለስ ታፈራ አላታፈራ አለማወቁ አምላክ እሱ አምላክ አለመሆኑን አያሳይም ወይ ብሎት አራት ይበሉት። አምስተኛ ደግሞ ከመጥቶ ከቅጠል በቀር ምንም አላገኘባትም አይደል አለው። መልሶም ካሁን ጀምሮ ለዘላለም ካንቺ ፍሬ አይብላት አለ። ያ በለስቷ ደርቀ ነው የቀረችው። አሁን ለአሁን ውለጅ ብሎ ለምን አልበለም? የአምስት ጥያቄን ስቻለው ማለት ነው በዚህ ላይ። አንደኛ ለምን ነው ያላላትም? ሁለተኛ ለምን ተራባ? ሶስተኛ ለምን ውለጅ ያላላትም? አራተኛ ለምን እንደምትወልድና እንደምታፈራ እንደማታፈራ አላወቃትም? ሌላውም ደግሞ እንደማንስቻለው ቀጥሎ ደግሞ ስድስተኛው ኢየሱስ ለምን እንጨቷን ሊያደርቃት ቻለ የምለው እናነሳለን። ምክንያቱም እንጨት ፈጣሪ በወሰነ ሰዓት ነው ሊትወልድ የምችለው። እንዴ እኔ አንድ ሴት ካገባት በኋላ በሶስት ወር ለምን አልወለድሽም ብዬ ከስ በሷ ጋር ቆጣለሁ? 10 አመትስ ቢሆን ሲጀመር አንድ ይሄ መውለድ የፈጣሪ ስጦታ ነው ከናካተው። አንድ እንጨትም ፈጣሪ ባለ ጊዜ እንጂ ወይም ለሷ በተገደደች በውስጥ በተወሰነች ጊዜ እንጂ ሊታፈራ የምችለው እንደፈለገች አይደለም የሚታፈራው ከናካተው። ስለዛ የኢየሱስ አምላክነቱን ውሃ ይበላል። እሱን በሌላ ሰዓት ኢንሻአላህ እንመጣበታለን። ምናልባት አምላክ አይጸዳደም ምናምን የሚለውን ሐሳብ ሊያመጡ ይችላሉ። ኢየሱስ በራሱ አፍ አንድ ሰው ወደ አፍ ካስገባ ሆዱን ተሻግሮ ከታች እንደሚወጣ ራሱ ተናግሯል። በደንብ ያዙ እዚህ ጋር። ኢየሱስ እኮ የበላ አካል በነገራችን ላይ ይጸዳዳል። ይሄ ግልጽ ነው። ይጸዳዳል። የበላ አካል ይጸዳዳል። ወደ ደም ጠለም ማለት ነው። ለኢየሱስም ብልት ነበረው ራሱ። ብልት ለጌጥነት ወይም ለውበት አይደለም የተሰጠው ለኢየሱስ። ወይም የሆነ አካልን እንደ ዱላነት ይጠቀም አይደለም። አይጠቀምም የሰው ልጅ በመሰረቱ። ብልት የሚሰጠው ለሁለት ነገር ብቻና ብቻ ነው። አንደኛ የበላውን አካል ከበላ በኋላ ወይም ከተጠ በኋላ ያ የተጠጣውን ለሱ ደምና ስጋ የሆነ የቀረውን ቆሻሻውን ለማውጣት ነው። ሁለተኛ ደግሞ ማንንም ሰው እንደሚያውቀው ገባት ደረሳት እንደሚለው አንድ ሰው ከሴት ጋር ለመገናኘት ነው። ከዛ በዘለላ ሌላ ነገር አይደለም የሚይዘው ራሱ ማለት ነው። ስለዚህ እዚህ ጋር ኢየሱስ ምንን ይዞ ነበር? ብልትን ይዞ ነበር። ታዲያ ብልትን ያዘው ለጌጥ ነው ይብላችሁ ቢጠይቁት ራሱ የሚመልስ ሰው ማንም የለም። ወይስ ጫካ ለመክፈት ነው? ወይስ በግ ለመጠበቅ ነው? አይ በግ መጠበቁ እኮ የብልት ስራ አይደለም ካለ ደግሞ አው በግ እናም አላልንም ራሱ ሲጀመር። ስለዚህ ብልት ለሰው ልጅ የሚሰጠው ለምን እንደሆነ ግልጽ ነው ከናካቴው ማለት ነው። አሁን ይሄንን ማቴዎስ ወንጌል ላይ ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ ቢታዩት ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እድር እንድጣል
አትመልከቱ ምን ይላል? እነሆም አዲሱ መደበኛ አትምላ ሲታዩት ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዛም ወደ ውጪ እንደሚጣል አታውቁ ምን ይላል? ስለዚህ በአፍ የሚገባ ሁሉ አጠቃላይ ማለት ነው። ኢየሱስም ከዚህ ያስገባል ሆዱን ዘልቆ ወደ ውጪ እንደሚጣል ግልጽ ነው። ይሄ ባይብል ላይ ያለው እውነታ ነው ማለት ነው። አሁን እናንሳ ቅድም ያነሳናቸው ሐሳቦች። ታዲያ ፈጣሪ ቢበላ ምን ችግር አለው የሚለውን ሐሳብ ሊያነሱ ይችላሉ። በመጀመሪያ ደረጃ ቅድም እንዳልነው መብላትና መጠጣት የፈጣሪ ባህሪ አይደለም። መጸዳዳትም ጭምር የፈጣሪ ባህሪ አይደለም። ፈጣሪ በለጠጣ ሳይሆን ፈጣሪ አመገበን አጠጣን አበላን እንጂ ምንለው በለጠጣን ለምራሱ ችግር የለም አስገባ ለምትሉት አስገባላችኋለሁ አብሽሩ ማለት ነው። ተረጋጉ። በለጠጣ ሳይሆን ፈጣሪ አበላ አጠጣ ነው የሚባለው። ሁለተኛ ደግሞ ከኛ ሰው እኔ አንድ ሰው ከናንተ ወይም አንድ ሰው ምግብ ነው የሚመገበው ወዶ ነው ወይስ ተገዶ ነው የሚመገበው? ማቼም ወዶ ነው አትሉት ተገዶ ነው የሚመገበው የሰው ልጅ። የሚያስገድደው ምንድነው? ራብ። እኔ ሳይርበኝ ሳይጠማኝ ዝም ብያል በላ ማልጠጣ እንድም ደግሞ ሳልበላ ሳልጠጣ እኖራለሁ ማለት ማልችልም። ምክንያቱም ራብ ያስገድደኛል። የግድ ራብ ያስገድደኛል አልበላም ካልኩ መጨረሻ ሞት ነው ከናካተው። የሰው ልጅ ካልበላ ካልጠጣ ይሞታል። ሲጀመር ፈጣሪ የሰው ልጅ በልቶ ጠጥቶ እንድኖር እንጂ የሰጠው ወይ ራሱን ሊያጠነክረም ይችላል በዚህ እንጂ ሳይበላ ሳይጠጣ ቢኖር ሞት ነው የሚቀድመው የሚጠብቀው እሱ ማለት ነው። ስለዚህ አንድ ሰው ለምግብ ይገደዳል የሚያስገድደው ለመብላት ይገደዳል የሚያስገድደው ደግሞ ምንድነው? ረሃብ ነው። ለመጠጣት ይገደዳል የሚያስገድደው ምንድነው ደግሞ? ጥማት ነው ማለት ነው። እንደዛ ከሆነ ፈጣሪን ምግብ አስገደደ ፈጣሪን ራብ አስገደደ ፈጣሪን ጥማት አስገደደ ሲባል አምላክነቱ ምን ላይ ነው? ከሁሉ በላይ መሆኑን ይተውና ምን ይሆናል? ከምግብ አልፈም እግዚአብሔር ፈጣሪ ምግብን ሊያሸንፍ አይችልም። ይገርም ነገር ምግብን ሊያሸንፍ አይችልም ፈጣሪ። ፈጣሪ ሁሉን አሸንፋል ፈጣሪ ሁሉን ማድረግ ይችላል ከተባለ ማች ከምግብ አመለጠና ነው እሱ? ምግብ እሱን ያሸንፈ ነው ለምግብ ተገዥ ሆኖ አላ። በአንድ በኩል እሱ እኮ ለምግብ ባሪያ ነው ማለት ነው ራሱ። ታዲያ ፈጣሪ ለምግብ ተገዛ ማለት አእምሮ የሚቀበል ልብ የሚያምን ነገር ነው ወይ ነው? አስቡት እንግዲህ ፈጣሪን ምግብ አሸነፈ ለምግብ ተገዛ ፈጣሪን ምግብ አስገደደ የሚባለው ነገር የታደርጋላችሁ ክርስቲያኖች? ፈጣሪ ከሁሉ በላይ ነው ካላችሁት ከሁሉ በላይ በሁሉም የሚኖር በሁሉም የሚሰራ ያለና ያገራል አይደል ባይብል? ከሁሉ በላይ ከሆነ ከምግብ በላይ ያው ነው አለውና ትላንት ወይም ፈጣሪ ራሱ ለፈጠረው ምግብ ተገዥ ሆነ ማለት ነው። አስምረው በደንብ እዚጋ። ሁለተኛ ደግሞ ውሃውን አንድ ሰው የሚጠጣው ጥማት አስገድዶ ነው። ፈጣሪ ደግሞ ለጥማት ተገደደ ጥማት ደግሞ እሱን አሸነፈ እሱ ከጥማት በላይ ሳይሆን ከጥማት በታች ነው ማለት ነው። ጥማት እሱን አሸንፋል እኔን ምግብ አሸንፋል ራብን ማሸንፋል አልችልም ራብን ማለት ነው። ራብን መቋቋም አልችልም ራብን ማሸንፍም አልችልም። የሚበላ አካል ሁሉ እንደዛ ነው። ራብን ማሸነፍ ማለት ነው አንድ ሰው ሳይበላ ሁሌ መኖር ይሄ ሰው ራብን አሸነፈ ማለት ነው። ሳይጠጣ ሁሌ መኖር ጥማትን አሸነፈ ማለት ነው። ነገር ግን ሳይጠጣ እስካል ኖረ ድረስ መኖር እስካልቻለ ድረስ ያ ሰው ከምግብ በታች ነው ምግብ እሱን አሸንፋል ማለት ነው። ለምግብ ተገዥ ነው። ስለዚህ ቀደም እንዳልኩትም ፈጣሪም ከምግብ በታች ነው ከመጠጥ በታች ነው። ሀያል አምላካችን አላህ ሱብሃነሁ ወተዓላ ወሁ ይጥሙ ወላ ይጥም የሚያመግብ እንጂ አላህ ሱብሃነሁ ወተዓላ የሚያበላ የሚያጠጣ እንጂ የሚበላ የሚጠጣ አይደለም። ስለዚህ እሱ ከሁሉም ነገር በላይ ነው። የሚበላ አካል ሁሉም ኢየሱስ ያድናል ኢየሱስ ሀያል አምላክ ነው ኢየሱስ እንድነው ይላል አይደል? ማች ከምግብ አመለጠና ብላችሁ ተናገሩና አንተ አምላካችሁ ማች ምግብን አሸነፈ ሲጀመር ለምግብ ተገዢ ሆኖ የለም ወይ ለመጠጥ ተገዢ ሆኖ የለም ወይ በሉት። ሀይ አሁንም ወደ መጸዳዳት እንሂድ። አንድ ሰው የሚጸዳደው ወዶ ሳይሆን ተገዶ ነው የሚጸዳደው። ወዶ ሳይሆን ተገዶ ነው የሚጸዳደው። አንድ ሰው እኔ ሳልጸዳዳ አንድ አመት ይኖራል ማለት አይችልም። አንድ ወር ይኖራል ማለት አይችልም። 10 ቀን ይኖራል ማለት አይችልም። ምናልባት ከመጣ ችግር የለም እቋቋማለሁ የሚል ችሎታ ከናካተው የለም።
ይቆራርጣል? አይሰማም እንዴ? አይቆራረጥም። ስለዛ አንድ ሰው ሽንት ወይ መጸዳዳ ሽንት ከመጣ ያ ሰው እቋቋማል ማለት ከናካቴው አይችልም። ስለዛ ያ ሰው ለሽንት ተገዥ ሆነ ማለት ነው። መልካም ተገዥ ሆነ፣ ተሸናፊ ሆነ፣ ከሽንት በታች ሆነ ማለት ነው። እኔም አው ሽንትን መቋቋም አልችልም፣ ማንንም አይችልም። ግልጽ ነው ይሄ ነገር። የበላ የጠጣ ካል ወደደም ጠለም ሳይወድ በግድ ይጸዳዳል። ስለዛ አምላካችን ከሁሉ በላይ ነው። አው አልሐምዱሊላህ። እነሱ ደግሞ ኢየሱስ ያምላኮች አምላክ ነው የጌቶች ጌታ ነው የምሉት ከሆነ መች ከመጸዳዳት አመለጣ ብላችሁ ጠይቁ። ለሽንት ተገዝቶ የለም ወይ? አንድ ሰው ለሽንት ወዶ ሳይሆን ተገዶ ነው ሽንት ቤት የሚገባው ባሉት። ስለዛ አምላካችሁ መች ሽንትን አሸነፈ መጀመሪያ ብላችሁ ጠይቁት እስኪ። ማንንም የሚመልስ ሰው የለም ከናካተው። ምናልባት ያሉነ ዚባዚን ከማውራት ከስዲ በዘለላ ምንም አይነት አሳማኝ ማስረጃ ሊያቀርብላችሁ አይችልም። ነገር ግን ሀያል አምላካችን አላህ ስለታላ የናንተም የኛም ምግብንም የፈጠራ ፈጣሪ ነው። ይሄንን እንዘጋዋለን ማለት ነው። ሀያ ሁለተኛ ንድ አንድ ሰው ከበላ ከጠጣ ለምሳሌ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ፣ ቫይታሚን ዲ እየተባለ እንትን የቫይታሚን አይነቶች የካርቦሃይድሬት አይነቶች ይዘረዘራል። ግልጽ ነው። ያ ቫይታሚን ቫይታሚን የሚባለው ሁሉ በእኛ በስጋ ውስጥ ላይ ለኛ ጥቅምን የሚሰጥ ነገር እንጂ ያ ነገር ለኛ ጥቅምን የሚሰጥ ነገር እንጂ ወደ ውጭ የሚጣል አይደለም። ሸምሰዲን እኔ በዚህ በስጋዬ ውስጥ በደሜ ውስጥ የምግብ አስተዋጽኦአል በቆዳዬም ጭምር የምግብ አስተዋጽኦአል አስምሩት እዚህ ጋር። አሁን ከናንተ አንድ ሰው በላ እንበል፣ ከበላ በኋላ ደምና ስጋ ሆኖ የቀረው ነው ወደ ቆሻሻነት ተቀይሮ በቆሻሻ መልኩ የሚወጣው። ስለዛ አተክልት በበላሽ ቁጥር በበላህ ቁጥር ባንተ ስጋ ውስጥ ላይ ያ አተክልት አስተዋጽኦአል። ውሃ በጠጣህ ቁጥር የውሃ አስተዋጽኦ ባንተ ደም ውስጥ አለ፣ ቆዳ ውስጥ አለ። ለምሳሌ ውሃ ቆዳውን አለስልሳል እንዲያደርጋል ይባላል አይደል? የውሃ አስተዋጽኦ በስጋ ውስጥ ላይ በስጋችን ውስጥ ላይ ማለት ነው። አስምረው እዚህ ጋር የተለያየ የምግቦች አይነት በስጋችን ውስጥ ላይ ያለ ማለት ነው። ሰውን የሚያወፍረውም የሚያስተክለውም ጤናማ የሚያደርገውም የተለያየ ነገሮችን ሲበላ የሰው ልጅ ቫይታሚን ያለውን ነገር ሲበላ ለራሱ ጥሩ እየሆነ ይመጣል። እንደዛ ከሆነ በእያንዳንዳችን ውስጥ ላይ የምግብ አስተዋጽኦ አለ። የምግብ አይደለም ትላንት በጻነት ያጠበነው የኛ የእናታችን ጡት አስተዋጽኦ ራሱ በእኛ ውስጥ ላይ አለ። ብቻ ቆሻሻ ሆኖ አልወጣም፣ የቀረው ነው ቆሻሻ ሆኖ የወጣው። ከስጋነት ከደምነት ወይም ከአገልግሎት ውጪ የሆነ ነው በሌላ መልኩ ተቀይሮ የወጣው። የበለነው ሁሉ አይደለም። የግድ እኛን ስጋ ወፍራም ሆነ ይሄንን ስጋ ሊያመጣ የሚችለው ምግብ ነው። አንድ ሰው ካልበላ እንደሚከሳ ግልጽ ነው። እየበላ እንዲከሳ ይችላል። የምግብ አስተዋጽኦ ግዴታ አለበት። እንደዛ ከሆነ በፈጣሪ አጥንትና በፈጣሪ ስጋ ውስጥ ደም ውስጥ ላይ ቆዳ ውስጥ ላይ በኢየሱስ ማለቴ ነው የበላቸው የጠጣቸው የምግብ አስተዋጽኦች አሉ ማለት ነው። ኢየሱስን ጠንካራ ተራማጅ ተናጋሪ አልቃሽ አዛኝ ትልቅ ያደረገው ምንድነው? የምግብ አስተዋጽኦ ነው። የጡት ኃይል ነው። የምግብ ኃይል ነው የሰው ልጅን ሊያጠነክረው የሚችለው። አንድ ሰው እስካልበላ ድረስ ድምጹ ራሱ እየደከመ እንደሚሄድ ግልጽ ነው። ስለዛ በኢየሱስ ውስጥ ላይ የምግብ አስተዋጽኦ አለ እኮ። ታዲያ ምን ችግር አለ ካሉ አምላክ ስንት ነው ብላችሁ ጠይቁት። በሱ ውስጥ ላይ የምግብ አስተዋጽኦ ካለ ያ ምግብም ጭምር አምላክ ነው ወይ ብላችሁ ጠይቁት። ይመልሱ እስኪ። እንደዛ ከሆነ በሱ ውስጥ ላይ ያሉ አካላቶች ሙሉ በሙሉ አይ እኛ እሱን እንጂ የምናመልከው ምግብን አናመልክም ካሉ በኢየሱስ ውስጥ ላይ ነው እኮ ያለው ያ ነገር። ኢየሱስ ኢየሱስ የተባለው በምግብና በመጠጥ ነው። ባይበላና ባይጠጣማ በትንሽነቱ ነበር የሚሞተው። ግልጽ ነው። ስለዛ በኢየሱስ ስጋ ውስጥ ላይ የምግብ አስተዋጽኦ እስካለ ድረስ ኢየሱስ አምላክ ከሆነ ያ ምግብም ጭምር አምላክ ነው ማለት ነው።
የተለያዩ ምግቦችን ይበላል። ያ የተለያዩ ምግቦች ሁሉ ብዙ አምላኮች ሆኖ ማለት ነው። ግልጽ ነው? ሌላኛው ደግሞ ለምሳሌ ኢየሱስ ማርን ከበላ የማር አስተዋጽኦ አለ። በኢየሱስ ውስጥ ያለ የማር አስተዋጽኦ አምላክ ነው። ወተትን ከጠጣ እንደው፣ ሲጋን ከበላ እንደዚሁ፣ አሳን ከበላ እንደዚሁ። ስለዛ ሁሉም የምግብ አስተዋጽኦች በሱ ውስጥ ያለ፣ ያ በሱ ውስጥ ያለ ፍጡራኖች ሁሉ ፈጣሪ ናቸው ማለት ነው። تعالى الله عن ذلك ولو كان كبير هيا لملكاتنا الله سبحانه ذي النجر كفالنا يلاقى نو يصدد نو ما لسنا ان انسى هون يسو لج لا بيوطال يا يلابو مسالته كناكاتو ويم كميجي كميجي ما ملجئ نو يراسو ما لسنا كاملاك كميوطاو مالته كسو يميوطا لابو ما لسنا ኢየሱስን አምላክ ካላችሁ ያ ከኢየሱስ የሚወጣው ላብ ሁሉ አምላክ ነው ወይ ብሉት። እሱም ከምግብ ጋር የተያዘ ነገር ነው። ከኢየሱስ እየወጣ የነበረው ላብ አምላክ ነው ወይ? ለምሳሌ ላብ የሚንጠባጠብ ነበር የሚል የባይብል ጥቅስም ስላለበት ነው እዚህ ጋር እያነሳው ያለሁት። ታዲያ እንደዛ ከሆነ እስራኤል ምድር ላይ እየተንጠባጠበ የነበረው ላብ ሁሉ አምላክ ነው ወይ ነው የኛ ጥያቄ። እናንሳ እንደገና እንባስ ጥፍርስ ኢየሱስ ጥፍርን ተቆርጦ ያውቅም? ከአንድ እድሜ እስከ 33 እድሜ ድረስ ከ30 በላይ እድሜ ድረስ 30 አመት ሙሉ ከ30 ምናምን አመት 30 ምናምን አመት ጥፍርን አልቆረጠም የምትሉት ግምት አላችሁ ወይ? ጥፍር እንዳለ ግልጽ ነው ለኢየሱስ አለ። ቆርጦ አልካላችሁ ደግሞ ያ የተጣለው ጥፍር ምንድነው ብላችሁ ጠይቁ። አሁንም በሱላም የምግብ አስተዋጽኦ አለበት ባጭሩ ማለት ነው። ሌላኛው ደግሞ ኢየሱስ የብልትና የብብስ ጸጉሩን ተቆርጦ አያውቅም ወይ ባሉታውን ይቆረጣል። ታዲያ እሱ የተጣለው የት ነው ያለው ምንድነው ብላቸውን ጠይቁ። ኢየሱስን አምላክ ካላችሁት ከአምላክ የሚወጡ ፍጡራኖች ልንለው ነው እንዴ? ከፈጣሪ የወጡት ሁሉ ፈጣሪ ናቸው። ስለዚህ እስራኤል ምድር ላይ ያለው አምላኮች ማስ ተሰበሰቡ ብለን መጠየቅ እንችላለን። አስምሮት እዚህ ጋር ከራሱ ኢየሱስ መቼም ቀደም እንዳለው ወደ አፍ የገበው ሆድን ዘልቆ በሌላ መልኩ እንደሚወጣ ባይብሉ ተናግሯል። ቦታውን አሁንም ሃያ ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዛም ወደ ውጭ እንደሚወጣ አታውቁም ምን ይላል? ስለዛ ይወጣል ማለት ነው ያ ነገር። ስለዛ ኢየሱስ መጸዳጃ ቤት መግባቱ ግልጽ ነው። ታዲያ ይሄ የተጸዳዳ አካልስ ምንድነው ነው? አሁን ከኢየሱስ የወጣው ወይም በትክክለኛ ስም ስንጠራ ሽንትስ ምን ሊሆን ነው? አስቡት አሰላስሉት እስኪ መርምራችሁ ለማወቅ ሞክሩት። ስለዛ ከኢየሱስ የወጣው ሽንት ምን ሊሆን ነው? እስኪ እኛ በጨዋ መልኩ ነው የምንጠይቀው ማለሱት ባጭሩ። መቼም አምላክ ሽንት ቤት ገባ ካላችሁት ተጸዳዳ እንበለው። ያ የተጸዳዳ አካል አምላክ ነው ወይስ ፍጡር ነው ልንለው ነው ባጭሩ? መቼም አንድ ሰው አንድ አካል ሲገዛ ሁሉንም ነገር ነው የሚገዛው። ቀደም እንዳልነው በኢየሱስ ጥላ የተለያዩ ምግቦች አሉ። ያናውንም ጭምር እንደሚታማልኩት ግልጽ አድርጎ ክርስቲያኖች አስምሩ እዚህ ጋር። ሁለተኛ ደግሞ ከኢየሱስ የሚወጣ ላብ ኢየሱስ አምላክ እስከሆነ ድረስ ላብንም እንደሚታመልኩት አስምሩ እዚህ ጋር። ኢየሱስን እስካመለካችሁ ድረስ የተጻደው ሽንትም ጭምር በዛው ውስጥ ላይ ስላለ እያመለካችሁ እንደሆነ ግልጽ አድርጉ። አሁንም ቢሆን ማለት ነው ኢየሱስ ምናልባት የብልትና የብብስ ጸጉር ይላጫል ካላችሁት ያኛውንም ጭምር አምላክ ኢየሱስን አምላክ ካላችሁ ከሱ የወጡት መቼም ፍጡር አይደሉም። እሱንም ጭምር እንደሚታመልኩት አስምሩ። ጥፍር ተቆረጠ ካላችሁት ያንንም ጥፍር እንደምታመልኩት በደንብ አስመሩት። እዚህ ጋር አናመልክም ካላችሁት ማስረጃ እንፈልጋለን። ሀያ እኛ በጨዋ መልኩ ነው የምንጠይቀው። ስድብ አይደለም ያለው ነገር ነው። እንደሚበላ ቅድም አይተናል፣ እንደሚጠጣ ቅድም አይተናል፣ እንደሚጸዳዳም ደግሞ አንድ ሰው ወደ አፍ ያስገባውን ከሆድ ዘልቆ ወደ ውጭ እንደሚጣል ተናግሯል ባይብሉ። ስለዛ ክርስቲያኖች እዚህ ጋር በደንብ እንድታስቡት እንድታሰላስሉት ባክሮት እንደይቃለል ማለት ነው። ኢንሻአላህ ለዛሬ ያቀረብኩት ይሄን ይመስላል።
ዛሬ ቀን በጻፍኩት ነበር ሞት በሚለው ላይ ኢንሻአላህ እሱን ነገን መጣለን። እስኪ አሁን እስኪ ለማጓት የፈለጋችሁት ግቡ ማለት ነው። አሁን ላስገባችሁ ሊጋ በዛችሁ ሰዓቱ ሲለይደ ነው መሰለኝ ሰውም ራሱ የለም ዛሬ። እሺ ለትገቡ የሚችሉት አላችሁ? እና ዩቲዩብ አላችሁ ዩቲዩብ ላይ ልቀቁ፣ ፌስቡክ አላችሁ ፌስቡክ ላይ ሼር አድርጉ ማለት ነው። አትፍሩ፣ ያው እኔ የተናገርኩት እናንተ ሼር ማድረግ ወደ ምንም ነገር እንትን ሊያደርጋችሁ አይገባም። ይሄንን ነው የሚላችሁ ማለት ነው ኢንሻአላህ። እና ቀድም አስገባኝ አስገባኝ ያላችሁ ነበራችሁ፣ እስካሁን ግቡ መጥቻለሁ። አሁን ክፍት ነው። وعليكم السلام ورحمة الله وبركاته. صوفي انقل القبا انقل القبا يا لنا ناسكي قبا اسكي ارا قدل امال قبا مكيناتم يا عند سوفت عريبة والسنة ساتنا مي قبا قن قدل اللهم مقر من اقار نيقان نوم انتن كما سافر وقبيتشي وقبتعيش عالنا برا يلا من المادر قتشل اموالتنا. እሺ ምትገቡት አላችሁ? እስኪ ክርስቲያኖች ጥያቄ አላችሁ? እናም ለጥያቄ ቻንስ ልስጣችሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ድረስ የት ሄደ ወገናችን? ናስክ አድሬስ ፈርተው ጡ ይመስለኛል። ያው እንግዲህ ለመሳደብ ነው እነሱ አሪፍ አሪፍ የሚሆኑት። ሪሱን አላወቅኩም። እሺ ቢላል ሞሳ ስልክ ራሱ አያስገባም መናገራችን ላይ እና አላችሁ ክርስቲያኖች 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 ወይም ሊወጣ ነው ከሌላችሁ ውሸታም መሆንን ያውቁ እና የጠፋሉ ሰው ይዘካ አልገባኝም። አትሳዳው ማሳደብ ጥሩ አይደለም። እሺ ካላስ ሊወጣ ነው ማለት ሰለም ለነበረን ቆይታ በጣም አመሰግናለሁ። ኢንሻአላህ ነገ እስከምንገናኝ አላህ ሱብሃነሁ ወተዓላ በሰላም አሳድረን። ክርስቲያኖች ያላችሁበት የኖራችሁ ያሉበት ያላችሁበት ሁሉ ጫላማ ነው ማለት ነው የምትሄዱበት የረገጣችሁበት ካልተመለሳችሁ ደግሞ ያላችሁበትና የሄዳችሁ ያላችሁት ሁሉ ጫላማ ነው የጀሃነም መንገድ ነው ማለት ነው። አላህ Subhanahu Wa Ta'ala እነዚህን ከፈሩ ምን አህልል ኪታብ ወልሙሽሪኪና ፊናር ጀሃነም ይላል። እነዛ በአላህ ላይ ያጋሩትና ካዲዎች ወይም ካፍሮች አይሁዳና ክርስቲያን በጀሃነም ውስጥ ላይ ናቸው በሱም ውስጥ ዘውታሪዎች ናቸው ነው የሚለው። እነርሱም ደግሞ ከፍጥረታት ሁሉ ኩፎች ናቸው ይላል። ስለዚህ ከተሳሳተ አመለካከት ወደ ትክክለኛ አመለካከት ካላችሁበት ህይወት ወደ ተሻለ ህይወት ከጨለማ ወደ ብርሃን አምላካችን አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። እስላም ብርሃን ነው፣ ሃይማኖታችንም ብርሃን ነው ማለት ነው። ፍጡሪን ከማምለክ የሚበላ የሚጠጣን የሚጸዳዳን ከማምለክ የጸደሰው ቢኖር እስላም ነው ማለት ነው። ያማልክቶችን ሁሉ አምላክ የሚያመልክ ሰው ቢኖር እስላም ነው፣ ሙስሊሞች ናቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እናንተ እንዲያወጣችሁ ዘወትር ዱዓችን ነው። እኛንም አላህ Subhanahu Wa Ta'ala ያጽናን። እስከ አጸነን አላህ Subhanahu Wa Ta'ala በዚህ መንገድ ላይ እስከ አጸነ ድረስ ጀነት ደግሞ የሙስሊሞች ናች። እንደለዚነ አመኑ ወአሚሉ ሳሊሃቲ ኡላኢከም ኸይሩል በሪያ። ከፍጥረታት ሁሉ ደግሞ በላጮችና ቆንጆ ህዝብ ማለት አላህ Subhanahu Wa Ta'ala ላይ ተዋቁ አንድ ፈጣሪን ያማለኩት ሙስሊሞች ናቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እኛንም ያጽናን እናንተም ደግሞ ከያላችሁበት ጨለማ አላህ Subhanahu Wa Ta'ala ያውጣችሁ ማለት ነው። ቆም ብላችሁ እንድታስቡት እመክራችኋለሁ። ቀድም ያነሳሁት ሁሉ አላህ Subhanahu Wa Ta'ala ምንድነው የሚለው
انظر كيف نبين لهم الايات ثم انظر ان يفكون لا تملكت لكاديوچ انقص انديت نمنابرا اندمنابرارا نو يالو كذا مندن نو يالو ثم انظر ان يفكون كذا كاونتو انديت انديملسو تملكت نو يالو سلازا اندزي نو لميغسس سو ايمرون لمياستنتن سو اهون يتناغركو سنيغر بقي نو كبقين بلاي مالس نو عند سو قوم برو يراسون حيوانات ليفتش كفلغا اهون يتناغركوت كناكاتيو بقي نو ሺ ጊዜ ባልናገር እስከ 10 አመት ይሞላ ዘላለም ባልናገር አሁን የሰማችሁት በቂ ነበር ስለ ኢየሱስ ፍጡርነት የምታመልኩት ምን እንደሆነ ለማወቅ ማለት ነው እኔ ለመተቸት ሳይሆን ያለው ነገር ነው ተናገርኩት ሲተት ነው ያለ ሰው ሁሉ ማስረጃን አጠቅሶ እንዳቅሶና አጠቅሶ መመለስ ይችላል ማለት ነው ስለዚህ አተሳሰቱ ቆምላችሁ አስቡ እንድናስብ ደግሞ አይመረ ተሰጥቶናል ከህፃናት ወይም ከእንስሳ የተለየን ሰዎች ነን በርግጥ ባይብል የሰው ልጆችና እንስሳን አንድ ቢልም ሀያል አምላካችን አላህ ስታ ወለቀድ ከረምና በኒ አደም ያላ ያደም ልጅን ከፍ አድርጎና አለቆ ቁንጮ አድርጎ ነው የፈጠረው ማለት ነው ማሰብ እንደሚችል ከእንስሳ ለይቶ ለየታለ አይመረ ሰጥቶ ነው እኛ ነፈጠረን እንደፈጠረንም ሁሉ አይመረ እንደሰጠንም ሁሉ ነገ ይጠይቀናል በተሰጣ አይመረ ምን ነው ያስተነጠቀው ስለፈጣሪ ምን አውቅ አንተን ማን እንዳስገኘ መረመርክ የሚለው ነገር ሁሉ ይነሳል ስለዛ አሁንም ቢሆን ያላችሁበት ሁሉ ጨለማ ነው የረጋጣችሁበት ጨለማ ነው ያሳለፋችሁበት ጨለማ ነው እስካል ተመለሳችሁ ድረስ እየሄዳችሁ ያላችሁበት ሁሉ ጨለማ ነው አላህ እንዲወጣችሁ ዘወትር ዱዓችንና ምኞታችን ነው እኛንም አላህ ያጽናን ወሰላሙ አለይኩም ወራህመቱላሂ ወበረካቱ